ሰላም ለእናንተ ይሁን ወገኖች በድጋሚ በሮሜ ምዕራፍ አንድ ቁጥር አስራ ስምንት ላይ የጀመርነውን ሁለተኛ ክፍል ጥናት እንቀጥላለን በጌታ ምህረት እንደገና ተገናኝተናል አጭር ጸሎት እንጸልይና ወደ ጥናታችን እናልፋለን እግዚአብሔር አምላካችን ሆይ በህያው ቃልህ ጌታ ሆይ እንድትባርከን እንድትናገረን እንድታጽናናን እንድታበረታን ስላአንተም ተገቢውን የሆነ በቃልህ ብርሃን የሚገለጠውን እውቀት እንድትሰጠን በኢየሱስ ክርስቶስ ስም እንለምናሃለን አሜን እንግዲህ በሮሜ ምዕራፍ 1 ቁጥር 18 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና የሚለውን የጳውሎስን ሀሳብ ይዘን በተለይ በምዕራፍ አንድ ቁጥር 16 እና 17 ላይ ጳውሎስ ከእምባቆም መጽሐፍ ጻድቅ በእምነት በህይወት ይኖራል የሚለውን ጥቅስ ለምን መጠቀም እንዳስፈለገው እና በተለይም በቁጥር 18 ላይ ይገለጣል ብሎ ከሚናገርለት የእግዚአብሔር ቁጣ ጋር ያለውን ግንኙነት ለማየት ሞክረናል ባለፈው ጥናታችን እንግዲህ የእግዚአብሔር ጽድቅ ይገለጣል የሚለው የእግዚአብሔር የቃል ኪዳን ታማኝነት ነው የእግዚአብሔር የቃል ኪዳን ታማኝነት እግዚአብሔር ኃጢአትን የሚገናኝበት ኃጢአትን የሚቀጣበት መንገድ ነው ብለን አንስተናል ስለዚህ ስለ እግዚአብሔር ቁጣ ተጨማሪ ሀሳቦችን የምናይበትን ጥናት ደግሞ አሁን አብረን እንካፈላለን መጽሐፍ ቅዱስ እግዚአብሔር የቁጣ አምላክ እንደሆነ ያስተምራል ይህን ሀሳብ በአግባቡ ተጠግተን እንድናየው ጋብዛችኋለሁ በርካታ ክርስቲያኖች እንደው ስለ እግዚአብሔር እንዲነግሯችሁ ብጠይቋቸው የሚነግሯችሁ የመጀመሪያ ነገር ከሁሉ በፊት ቀድሞ ወደ ሰው አይምሮ ወደ ሰው አፍ የሚመጣው ሀሳብ እግዚአብሔር ፍቅር ነው የሚለው ሀሳብ ነው ይሄ በጣም እውነት ነው እግዚአብሔር በእውነትም ፍቅር ነው ግን ጠቅላላው ስለ እግዚአብሔር ያለው እውነት ይሄ ብቻ አይደለም በእርግጥ ፍጹም እውነት ነው እግዚአብሔር ፍቅር መሆኑ ፍጹም እውነት ነው ለምሳሌ በአንደኛ ዮሐንስ ምዕራፍ አራት ቁጥር ስምንት ላይ ፍቅር የሌለው እግዚአብሔርን አያውቅም እግዚአብሔር ፍቅር ነውና ይላል እግዚአብሔር ፍቅር ነው ማለት እውነት ነው ምንም ጥርጥር የለውም ነገር ግን ሁሉም እውነት ይሄ ነው ወይ የሚል ጥያቄ ሊነሳ ይችላል ሁሉም እውነት እሱ ነው ወይ የተባለ እንደሆነ አይደለም ፍቅር አንዱ የእግዚአብሔር መለኮታዊ ባህሪ ነገር ግን ሌሎች ብዙ መገለጫ ባህርያት ደግሞ አሉት አምላካችን እግዚአብሔር ቅድስና ባህሪው ነው ምረት ባህሪው ነው ጸጋ ባህሪው ነው ፍርድ ባህሪው ነው ሁሉን ማወቅ የማይለወጥ ሉዓላዊ ወዘተ እያል መቀጠል እንችላለን። የእግዚአብሔር መገለጫዎች የእርሱ ባህርያት ሲሆኑ ክብሩ ወይም ልዩነቱ በፍጥረቱ ስራ በኩል እንዲሁም በማዳኑ ስራ በኩል የሚታይና የሚለማመዱት ነው እነዚህ የእርሱ መለዮ ባህርያት ናቸው ስንል የምንጠራቸው እኛ ስላወጣንለት እኛ ስለሰጠነው ወይም በእርሱ ላይ የጨመርንለት ስለሆነ አይደለም በፍጹም ነገር ግን ከዚህ ይልቅ እነዚህ መለዮ ባህርያት በእርሱ ውስጥ ያሉ ስለሆኑ የእርሱ ሆነው ለዘላለም ይኖራሉ የእርሱ ነበሩ የእርሱ ሆነው ለዘላለም ይኖራሉ ስለ እግዚአብሔር ማንነት ስለ እርሱ የማይታይ መሰረታዊ ባህር የሚነግሩን ነገር አላቸው እነዚህ አሁን ያነሳ ናቸው በርካታ የእግዚአብሔር መገለጫዎች ያልተዛባ ከሆነው መሰረታዊ መለኪያ ወይም ሚዛን ውጪ አምላክን እኛ የፈለግነው ማንኛውም ነገር አድርገን ልንሰራው እንችላለን ግን ያልተዛባ የሆነውን መሰረታዊውን መለኪያ መሰረታዊውን ሚዛን ከጠበቅን ግን እንደፈለግን አምላክን እኛ በምንፈልገው መንገድ ልንቀርሰው አንችልም ምንድ ነው ይሄ የማይዛባው ሚዛናችን ያል እንደሆነ መጽሐፍ ቅዱስ ነው መጽሐፍ ቅዱስ ብቻ ያልተዛባ ሚዛን ነው መጽሐፍ ቅዱስ የእግዚአብሔር የራሱ መገለጥ ነው እኛ እግዚአብሔርን ልናውቀው የምንችለው መጽሐፍ ቅዱስ የነገረንን ያህል ብቻ ነው መጽሐፍ ቅዱስ የሚነግረንን ያህል ነው እግዚአብሔርን የምናውቀው ልናውቀውም የሚገባል ስለዚህ መጽሐፍ ቅዱስ የእግዚአብሔር የራሱ መገለጥ ነው እግዚአብሔርን ማወቅ ካለብን ስለ እርሱ ስለ እግዚአብሔር መማር ያለብን ከቅዱሳት መጽሐፍት ብቻ ነው ከሌላ ከየትኛው ምንጭ የምንቀዳው እውቀት ስለ እግዚአብሔር ሊነግረን አይችልም እውነተኛውን ነገር ነው ችግሩ ግን የሚበዙት ክርስቲያኖች የሚበዙት ሰዎች የሚያምኑት በራሳቸው በተፈለሰፈ ወይም በተሰራ አምላክ ነው የተፈጠረ አምላክ ይከተላሉ የራሳቸውን አምላክ ቀርጸው ፍቅር ብቻ በሆነ አምላክ ምቾት ይሰማቸዋል ሰዎች እንደውም ይሄ ፍቅር አንዳንድ ጊዜ እኔ በግሌ ስመረምረው የመስቀል ፍቅር መሆኑ ያጠራጥረኛል ከዚያ ይልቅ በጣም ስሜታዊ ወይም ሮማንቲክ አይነት ፍቅር ሆኖ አገኘዋለሁ በአንዳንድ ሰዎች አፍ በአንዳንድ ሰዎች ንግግር በአንዳንድ ሰዎች ሁናቴ በአንዳንድ መዝሙሮች ውስጥ በአንዳንድ ስብከቶች ውስጥ በአንዳንድ ጽሁፎች ውስጥ ስለ እግዚአብሔር ፍቅር ሰዎች በሚያወሩበት ጊዜ በጣም ስሜታዊ ወደሆነ ሁኔታ ያወርዱታል እንደውም አንዳንዶቹ አምላካቸው ሁሉንም ሰው የሚወድ አይነት እንደሚመስላቸው ያስባሉ ስለዚህ በሁሉም ነገር ላይ ያደርጉታል ሁሉንም ነገር መውደድ እንዳለበት ይገምታሉ ሸምገል ያለ አንድ ጥሩ አይነት ስለሆነ ተመችቷቸዋል ይህ ግን የመጽሐፍ ቅዱሱ እግዚአብሔርም ሆነ የእግዚአብሔር ፍቅር አይደለም ጨርሰው ከተወደዱ ሰባኪያን ቀደም ካሉትን መካከል እንደው አንዳንዶቹ የሚያነሱትን ነገር መጠቃቀስ ጥሩ ይመስለኛል ለምሳሌ ቶዘር የሚባሉ ጸሐፊ ኤw ቶዘር ይባላሉ እሳቸው ያሉትን ነገር ባካፍላችሁ ደስ ይለኛል እግዚአብሔርን በተመለከተ ይላሉ እኚህ ሰው እግዚአብሔርን በተመለከተ የሚሰራጩ የተበላሹ አስተሳሰቦች የሚገለጡበትን ሃይማኖት ፈጥነው ያበሰብሱታል ይላሉ ይህንንም ረጅሙ የእስራኤል ህዝብ ታሪክ በግልጽና በበቂ ሁኔታ ሲገልጠው የቤተ ክርስቲያን ታሪክ ይህንኑ ሲያረጋግጥ ኖረዋል ይላሉ ሰው ለቤተ ክርስቲያን የተሰጡ ስለ እግዚአብሔር የተነገሩ እጅግ በጣም ከፍተኛ የሆኑ አስፈላጊ ሀሳቦች አሉ ዋጋ ያላቸው እነዚያም ሀሳቦች በማንኛውም መለኪያ ከደረጃው እየወረዱ ሲመጡ ይላሉኝ ሰው ቤተ ክርስቲያን ራሷም ሆነች የአምልኮና የስነ ምግባር ደረጃዋ አብሮ እየዘቅጠ ይሄዳል ብለው ይመሰክራሉ ለማንኛውም ቤተ ክርስቲያን ይላሉኝ ሰው ለማንኛውም ቤተ ክርስቲያን ቢሆን የመውደቋ የመጀመሪያው አደገኛ ደረጃ ስለ እግዚአብሔር የሆነውን ከፍተኛና ትልቁን መጽሐፍ ቅዱሳዊ መረዳት መነጠቋ ነው ብለው ያስጠነቃሉ ወገኖች ወይ የምንወደውንና የሚመቸንን አንዱን የእግዚአብሔርን መለኮታዊ መገለጫ ወስደን በዚያ መለኮታዊ መገለጫ ደረጃ ብቻ እግዚአብሔርን እናሳንሰው ዘንድ እንወስነው ዘንድ ይሄ ለኛ የሚገባ ነገር አይደለም ጨርሶ በጭራሽ እንደዛ ሊሆን አይገባው ይህንን ስናደርግ እኛ በምንፈልገው አይነት አድርገን እግዚአብሔርን እየፈጠር ነው ማለት ነው የራሳችንን አምላክ እየፈጠር እኛ በምንፈልገው በሚመቸን መንገድ ለስሜታችን በሚመች መንገድ ለማህበረሰባችን በሚመች መንገድ ለአመለካከታችን በሚመች መንገድ ለእርስ በርሳችን በሚመችን መንገድ አድርገን እግዚአብሔርን መፍጠር ጀምረናል ማለት ነው ይሄ ደግሞ በራሱ ያለና የሚኖረውን ሳይሆን በሰው የተፈጠረና የተፈበረከ በምናብ ውስጥ ያለ የጣዖት አምልኮ ተግባር ይሆናል ማለት ነው ስለዚህ እንደ ክርስቲያን ልንጠነቀቃቸው በጣም አጥብቀ ልንጠነቀቃቸው የሚገቡን ጉዳዮች መካከል አንዱና ዋነኛው ስለ እግዚአብሔር ማንነት ያለን አመለካከት ነው ስለ እግዚአብሔር የተሳሳተ ነገር ማመን ወገኖች ሆይ የጣዖት አምልኮ ነው ስለ ጣዖት አምልኮ በምናስብበት ጊዜ አንድ ሰው ምናልባት እንግዲህ በጣም ፕሪሚቲቭ በሆነው አመለካከት በጭቃ አብክቶ እና በጠረጴዛው ላይ ወይም በፊቱ አስቀምጦ በፊቱ ስለሚሰግድለት ትንሽ አምላክ እናስብ ይሆናል ወይም እጅግ ያሸበርቀውንና ብዙ የሚቃጠል መስዋዕት በሚያቀርቡ ህዝቦች የተሞላውን የአህዛብን ቤተ ጣዖት እናስብ ይሆናል ነገር ግን የጣዖት አምልኮ ከዚያ የሰፋ ነገር አለው የጣዖት አምልኮ ማለት በቀላሉ ስለ እርሱ ማለትም ስለ እግዚአብሔር እውነት ያልሆነ ነገር ማሰብና ማመን ነው የጣት አምልኮ ትክክለኛ ያልሆነ ማንኛውንም ነገር ስለ እግዚአብሔር ማሰብና መመልከት ጣዖት መስራት ነው ይሄ እንግዲህ በመጀመሪያ ጣዖትን መፍጠር ነው ቀጥሎም እግዚአብሔርን በአምላክነቱ የማይገልጠውንና እርሱ ከዘላ አለም ያልሆነውን አንድ ነገር አድርጎ ማሰብ ነው ያችሁ ምናልባትም በሶስተኛ ደረጃ በተለይ እኛ ክርስቲያኖች ራሳችን እንኳን የሳትንበትና የምንጠየቅበት ሌላው ጉዳይ ማለት ነው ስለ እግዚአብሔር እውነት ያለሆነውንና የተሳሳተውን ነገር ማሰብ ነው ሶስት ነገሮች ነው የነገርኳችሁ ትክክለኛ ያልሆነ ማንኛውንም ነገር ስለ እግዚአብሔር ማሰብ እግዚአብሔርን በአምላክነቱ የማይገልጠውንና እርሱ ከዘላለም ያልሆነውን አንድ ነገር ማሰብ አልፎም ተርፎም ስለ እግዚአብሔር እውነት ያልሆነና የተሳሳተውን ማሰብ ይሄ ሁሉ የጣወት አብልኮ ነው መዝሙረ ዳዊት ሀምሳ ቁጥር ሀያ ንና ሀ ሁለት ላይ እንዲህ ሚል ቃል ይህንን አድርገ ዝም አልኩ እኔ እንዳንተ እሆን ዘንድ ጠረጠርክ እዘልፈ በፊትህም በፊትህ አለው እግዚአብሔርን የምትረሱ እናንተ ይህን አስተውሉ አለዚያ ግን ይነጥ የሚያድንም የለም ይላል በዚህ ምን ባብ እንደተገለጹ እስራኤላውያን አይነት ናችሁ ወይ እንደዚህ አይነት እስራኤላውያን ነው ስለ እስራኤል ነው ይሄ ቃል ይህን ነገር አድርገህ ዝም አልኩህ ይኔ እንደ አንተ እሁን ዘንድ ጠረጠርክ ይላል እዘልፋለው በፊትህ ምቆም አስፈሪ ማስጠንቀቂያ ነው እግዚአብሔርን የምትረሱ እናንተ ስለ እግዚአብሔር እውነት ያልሆነ ነገር የምትከተሉ እናንተ እግዚአብሔርን የምትረሱ ማለት እግዚአብሔር ተገልጦላቸው ሳለ እንደ ተገለጠላቸው መጠን ሳይሆን እሱ ራሱን ከገለጠበት ነገር በተለየ መልኩ ራሳቸው የፈበረኩትን ራሳቸው የፈለሰፉትን ራሳቸው ያሰቡትን አይነት እግዚአብሔር ተከትለዋል ማለት ነው እግዚአብሔርን ትረሳላችሁ ማለት እሱ ነው እናንተ ይህን አስተውሉ ይህን ባታስተውሉ ግን ምን ይሆናል ነው የሚለው ይህነት ቃል የሚያድንም የለም ይላል እግዚአብሔር በጣዖት አምልኮ ጉዳይ በእውነት የሚታገሰው ኃጢአት አይደለም እግዚአብሔር ምን ይመስላችኋል እግዚአብሔር ማን ነው በእውነት ማን ነው ለእናንተ ይህን ጥያቄ በጣም የዚህ ዘመን ወገኖቼን ወንድሞቼን ናቶቼን መጠየቅ ፈልጋለሁ እግዚአብሔር እንደናንተ አይነት ይመስላችኋል እግዚአብሔር አንድ እንደው እንበልና እናንዱ አንዳንድ ተላላኪ ልጅ ጉዳይ አስፈጻሚ የእኛን ጉዳይ ብቻ እየተከታተለ የሚያስፈጽም አሽከር የመሰላቸው በጣም ብዙዎች ናቸው እንደፈለጉ ሊያዙት እንደሚችሉ የሚያስቡ አጫዋቻቸው የመሰላቸው የሚያዝናናቸው የሚመስላቸው ሰዎች አሉ በጣም በርካቶች አንድ ወይም የጃጀ ሽማግሌ አያት እግዚአብሔር አያት አይደለም አባት ነው እግዚአብሔር አባት ነው ኖት ኤዳዲ ር ፋዘር እግዚአብሔር እንደ ዳዲ አይደለም እኔ ልጆቼ ያው ዳዲ ነው የሚሉኝ ብዙዎች ዳዲ ይባላሉ በዚህ ዘመን ግን የአባትነትን ወግ በምን ያህል ደረጃ እንደሚጠብቀው አላውቅም እግዚአብሔር ዳዲ አይደለም እሱ አባታችን ነው አስተዳደጋችን መንገዳችን የህይወታችን ፍሬ የንስሐችን ፍሬ የሚገደው የሚከታተለን የሚቀጣን የሚገርፈን የሚያስተካክለን የሚገስጸን አባት ነው እግዚአብሔር በሰማይና በምድር ያለ አባትነት ሁሉ ከእርሱ ዘንድ ስያሜ ያገኛል ይላል መጽሐፍ ቅዱስ ስለዚህ የአባትነት ሁሉ ባለቤት እሱ ነው እሱ በጌታችን በኢየሱስ ክርስቶስ በኩል አባታችን ነው እንጂ ቁንጫን እንኳን ለመጉዳት የማይፈልግ ጨዋ ሰው አድርጋችሁ እንድታስቡት አያስፈልግም እግዚአብሔርን ስሙ የሚለውን እግዚአብሔርን የምትረሱ እናንተ ይህን አስተውሉ አለዚያ ግን ይነጥቃል እግዚአብሔር ይጠብቀን የሚያድንም የለም ይላል በእውነት አምላካችሁ ኃጢአትን ቸል የሚል ነው ኃጢአትን ቸል የሚል አምላክ ቸለል ብሎ የሚያልፍ ለኃጢአት ፈገግ የሚል እንደዛ አይነት አምላክ ነው የምታመልኩት አምላካችሁ በሰው ወይም በፍጡር ምህረት ያለነውን በቃ እኛ ስለፈለግንለት እኛ ስለፈቀድንለት ብቻ የሚኖር አምላካችሁ በጣም ትንሽ ነውን ወንድሞች ወንድሞቼ ናህቶቼ ስሙ እግዚአብሔር እንደኛ አይነት አይደለም ፈጽሞ አይደለም እርሱ ቅዱስ ነው እግዚአብሔር በባህሪው ቅዱስ ነው ሰማይ ይጮኋል ያስተጋባል የእሱን ቅድስና አንዱም ለአንዱ ይላል ኢሳይያስ ምራፍ 6 ቁጥር 3 ላይ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮ ነበር ይላል ወገኖች ወይ ቅዱስ መሆን ማለት በራሱ ማንነት ያለ ጉልህ የተለየ ማለት ነው በዚህ መንገድ እንየው ብዬ ነው ይሄ ቅዱስ የሆነው እርሱ በልዩነት ቅዱስ ነው ማለት ነው በልዩነት ቅዱስ ነው እዚብሔር ተወዳዳሪም ሆነ ተፎካካሪው የሆነ አምሳያ የለውም መጽሐፍ ቅዱስ እግዚአብሔርን ቅዱስ ብሎ ሲጠራው ከሁሉ በፊት ይሄን ማለቱ ምንድን ነው እግዚአብሔር ወደር በሌለ ሁኔታ ከማንኛውም ነገር እና ሁኔታ የተለየ ነው ማለቱ ነው እግዚአብሔር የተለየ ነው እርሱ በቅዱስናውና በልዩነቱ ከኛ በላይ እጅግ አልፎ የራቀ ሲሆን እኛም ልናውቀው የማንችለው ረቂቅ ነው እግዚአብሔር ትልቅ ነው እኛም አናውቀውም ነው የሚለው መጽሐፉ እናውቀው ዘንድ እንዴት ይቻለናል መቀደስ ሌላ መሆን ነው በተለየ መንገድ ልዩ መሆን ነው መቀደስ ማለት የመጽሐፍ ቅዱሱ አምላክ እርሱ ራሱን ደስ እንደሚለው ነው ሉዓላዊ ነው ራሱ ለመስራት ያቀደውን እርሱ በራሱ ይፈጽመዋል የትኛውንም የእርሱ እቅድና ዓላማ ድንገተኛ በሆነ ፍላጎትና በሰዎች ውሳኔ አይጨናገፍም ጨርሶው? ስለዚህ ልንገምተው ከምንችለው በላይ አፍቃሪ ሆኖ ሳለ በአመፃችን ላይ ግን የሚቆጣ አምላክ ነው እግዚአብሔርን በተመለከተ ባስተማሩበት እጅግ በጣም ምጥን ባለ በአንዱ ጽሁፋቸው ላይ ኤw ፒንክ የተባሉ ጸሐፊ እንዲህ ብለው አስፍረዋል ስሙማ የዚህ የሀኛው ክፍለ ዘመን አምላክ ተብዬ በኩለ ቀን የፀሐይ ብርሃን ክብር ውስጥ ብልጭ ድርግም ከሚል የሻማ ብርሃን ደብዛዛነት በላይ በቀላልና በግልጽ የሚታይ የቅድስና ሉዓላዊ ብልጫ ያለው ጨርሶ አይመስልም በአብዛኛው ምስባክ ላይ አሁን እየተነገረለት ያለው ተራ በሆኑ የእሁድ ትምህርት ቤቶች የሚወራው በዘመኑ በሚጻፉ በርካታ የስነ ጽሁፍ ሥራዎች የሚጠቀሰው በበርካታ የመጽሐፍ ቅዱስ ኮንፍራንስ ተብዬዎች የሚሰበከው አምላክ የሰዎች ምናባዊ ግምት የከሰተው በስሜታዊነት የሚደረግ የፈጠራ ማላዘን ነው ይላሉ ደብዛዛ ከሆነው የክርስትና ዓለም ውጭ ያሉ አህዛብ ከእንጨትና ከድንጋይ አማልክቶቻቸውን ሲሰሩ በክርስትናው አለም ያሉ በሚሊዮን የሚቆጠሩ አህዛብ ደግሞ ስጋዊ ከሆነው ሐሳባቸው አምላክ እየፈበረኩ ያመርታሉ ግልጽ የሆነው እውነት ግን ፍጹም ብልጫ ባለው እውነተኛ አምላክና ጭርሱኑ ባፈጠጠ አምላክ የለሽነት መካከል ቀላል የሆነ ሌላ አማራጭ ስለሌለ እንዲህ ያሉ ሰዎች ራሳቸው አምላክ የለሽ ከሃዲዎች ናቸው ፈቃዱ እምቢ የሚባል እቅዱ የሚሰናከል አላማው የሚፈተሽ እንዲህ አለ አምላክ የመለኮታዊነትን ደረጃ ያለያዘ እንዲሁም የአምልኮ አላማ ከመሆን በእጅጉ የራቀ ምንም ክብር የማይገባው የተናቀ ደግሞ ነው ሲሉ ይጽፋሉ አትሪቢት ኦፍ ጋድ በተሰኘው መጽሐፍ ናቸው ወገኖች ሆይ የእግዚአብሔር ቅድስና ከጽድቁና ከፍርዱ ጋር ግንኙነት አለው የእግዚአብሔር ጽድቅና ፍርድ ፍጥረቱን የሚያስተዳድርበትና የሚዳኝበት የእግዚአብሔር ቅድስና አካል ነው መዝሙር 97 ቁጥር ሁለት ላይ እንዲላል ይላል ደመና ጭጋግም በዙሪያው ናቸው ጽድቅና ፍርድ የዙፋኑ መሰረት ናቸው ይላል ጽድቅና ፍርድ የዙፋኑ መሰረት ናቸው እግዚአብሔር አምላክ ቅዱስና የፍርድ አምላክ ነው ጻፍ ቅዱስ እንደዛ ነው የሚያስቀምጠው እግዚአብሔር ስለዚህ ቅዱስና የፍርድ አምላክ ከሆነ ኃጢያትን መቅጣት አለበት እግዚአብሔር ኃጢያትን የሚቀጣው እሱ የፍርድ አምላክ ስለሆነ ከቅዱስናው የተነሳ ነው አነስተኛ የሚመስልም ኃጢአት እንኳ ቢሆን በእግዚአብሔር ፊት አመፅ ነው የእግዚአብሔርን ስልጣን የሚዳፈር ነው ግርማውን የሚያቃልል ነው እና ፍርዱን የሚዳፈር ነው ሳይቀጥ አይቀርም በኃጢአታችን ምክንያት እኛ ሁላችንም የሚገባን ምንድን ነው ከተባለ የእግዚአብሔር ቁጣ ብቻ ነው ኃጢአተኛ የሆንን የሰው ልጆች መቼም ኃጢአተኛ ያልሆነ የሰው ልጅ የለም ኃጢአተኛ የሆንን የሰው ዘር ሁላችን ፊት የምናደርገው ለእግዚአብሔር ቁጣ ብቻ ነው እንደ እውነቱ ከሆነ እኛ የሚገባን ቁጣ ብቻ ነው እግዚአብሔር ለእኛ መስጠት የሚገባው እግዚአብሔር ለእኛ መስጠት ካለበት መስጠት የሚገባው ብቸኛ ነገር ቁጣው ነው በእርግጥ የኃጢአታችንን ጥልቀቱንና የእግዚአብሔርን የቅድስናውን ግርማ መረዳት ካልቻል ይሄንን ማስተዋል አንችልም የኃጢአታችንን ጥልቀቱንና የእግዚአብሔርን የቅድስናውን ግርማ መረዳት ከቻልን ግን በእውነት እርሱ ስላልገደለን በየቀኑ እግዚአብሔርን እናመሰግነው ነበር ምክንያቱም የሚገባን ቁጣው ይቻላል ፍቅርን በተመለከተ እንግዲህ የሚበዙት የቤተ ክርስቲያን አዘውታሪዎች የተዛባ አመለካከት በመያዛቸው እንደው እግዚአብሔር ሁሉንም ሰው የመውደድ ግዴታ ያለበት ይመስላቸዋል ሁሉንም ሰው እግዚአብሔር መውደድ አለበት ብለ ያስባሉ እግዚአብሔር እግዚአብሔር ከሆነ ሁሉንም መውደድ አለበት የሚል እንደው በጣም ከየት የመጣ እንደሆነ የማይታወቅ ሀሳብ ያራምዳሉ ብዙዎች ሁሉንም ሰው ካልወደደ ደግሞ እንግዲያውስ አምላካችን ሊሆን እንደማይገባውም የሚያስቡ አሉ በርካታ የቤተ ክርስቲያን ደንበኞች የእግዚአብሔር ፍቅርና መልካምነት እንደ መብት እንደሚገባቸው ያስባሉ እንደ መብት የሚገባቸው እንደሆነ አድርገው ይረዳሉ በእርግጥ ሰዎች እግዚአብሔር የእነርሱ ባለዳ እንደሆነ የእነርሱ ብድር ያለበት ባለዳቸው ይመስላቸዋል ስለዚህ በዚህ የተጣመመ እይታ ምንድን ነው ማለት ነው እግዚአብሔር ተበዳሪ እነሱ አበዳሪ አይነት ሆነው ይታያሉ ማለት ነው ይህ ፈጽሞ መታረም አለበት እግዚአብሔር ሉዓላዊ ነው እግዚአብሔር ቅዱስ ነው እግዚአብሔር የፍርድ አምላክ ነው ያስፈራል እግዚአብሔር እግዚአብሔር ያስፈራል በውድ ልጁ ሞት ቀረበን እንጂ በውድ ልጁ ሞት ጸጋን ሰጠን እንጂ እግዚአብሔር ያስፈራል ብዙ ሰዎች ስለ እግዚአብሔር ፍቅር ብቻ ማሰብና መናገር ይመርጣሉ ያ ብቻ ምቾት ይሰጣቸዋል እንጂ ለአንድ አፍታም ቢሆን ስለ እግዚአብሔር ቁጣ ማሰብ አይፈልጉም እግዚአብሔር የፍቅር አምላክ የመሆኑን ያህል ወገኖች ሆይ ደግሞም የቁጣ አምላክ ነው ያንን ማመን አለብን ግን አንዳንድ ሰዎች ይህንንም ሲያምኑ የሚያምኑት የእርሱን ቁጣ የሐላፊ ጊዜ ብቻ አድርገው ያስቡታል በርካቶች የእግዚአብሔር ቁጣ የአሮጌው ኪዳን እውነት እንደሆነ የሚያምኑ ይመስላሉ በብሉይ ኪዳን ብቻ ይቆጣ እንደነበር የሚያስቡ ይመስላቸው ሰዎች አሉ ይኸውም እንግዲህ ምንድነው በክርስቶስ መምጣት አሁን እኛ የማያገኘን ስለሆነ ይላሉ የእግዚአብሔርን ፍቅር ብቻ ማሰብ አለብን ብለው ወስነዋል ይሄ ግን ስለ እግዚአብሔር የተሳሳተ አመለካከት ነው እግዚአብሔር አይለወጥም እግዚአብሔር አይለወጥም እግዚአብሔር ቅዱስ ነው ስለዚህ የእግዚአብሔር ቁጣ የተሰኘው ርዕሰ ጉዳይ በቅዱሳት መጽሀፍት ውስጥ ያለ ቀዋሚ እውነት እንደሆነ እንድታስቡ ያስፈልጋል የጥቅስ ማውጫ ይዘን እንኳን ጉዳዩን ብንመረምር በእውነት ከፍቅሩና ከትዕግስቱ በላይ በብዙ ቁጥር የጥቅስ ማጣቀሻ የሚገኝለት ቁጣውና በቀሉ ፍርዱ እንደሆነ ማየት ይቻላል እና ይሄንን እንደው እንደ አንድ የቤት ስራ ልሰጣችሁ ብችል ደስ ይለኛል የጥቅስ ማውጫ ይዛችሁ ኮንኮርዳንስ ወይንም ሌላ ጥቅስ የምትፈልጉበትን ማቴሪያል ይዛችሁ እስቲ ስለ እግዚአብሔር ቁጣ ስለ ፍርዱ ስለ በቀሉ ለማን በሞክሩ መጽሐፍ ቅዱስ በዛ የተሞላ እንደሆነ ታያላችሁ የዚህን የጥናት ሁለት ክፍላችንን እዚህ ላይ አቆም አለው እግዚአብሔር አምላክ ይባርካችው በጥናት ሶስት ቁጣ ምንድን ነው የሚለውን ሀሳብ የበለጠ ጠጋ ብለን እንመለከታለን ጌታ ይባርካችሁ በሰላም ሁኑ